በየሳምንቱ ቅዳሜ ከሰዓት ላይ መጽሐፍ ያመጣን ወደዚህ እንነጋገርበታለን። ትንሽ ነገር እናወራለን። የተቀረውን ግን በየቤታችሁ እንድታወሩ ያሰብን ማለት ነው። ዛሬ ደግሞ ስለ አንድ ብዙዎቻችን ስለምናውቃቸው በታሪክ ስለምናንሳቸው ሰው ማውራት ወደናል። አዎ፣ መጽሐፉ ትንቢተ ሼህ ሁሴን ጅብሪል ነው የሚለው። እንግዲህ የዚህ መጽሐፍ ደራሲ ደግሞ እዚህ ተገኝቷል። አቶ ቦጋለ ተፈሪ በዙ እዚህ ይገኛሉ። ባካችሁ በአክብሮት ጋብዙልኝ። እንኳን ደህና መጡ። እስኪ ቀለል ካለው ነገር እንጀምር። ምክንያቱም ሼህ ሁሴን ጅብሪል የሚለው ስም ዛሬ የሚሰሙ ሰዎች ይኖራሉ እና ሼህ ሁሴን ጅብሪል ማን ናቸው? ከዚህ እንጀምር እስኪ። እንግዲህ እንደምታዩት ሼህ ሁሴን ጅብሪል በወሎ ጠቅላይ ግዛት በጥንቱ ወሎ ጠቅላይ ግዛት በወረሄመኑ አውራጃ የተወለዱ ሰው ናቸው። የተወለዱበትም ዘመን 1811 ዓመተ ምህረት ነበር እና የረጅም ጊዜ እኒህ ሰው በኢትዮጵያ ታሪክ ውስጥ በኢትዮጵያ ሕዝብም ውስጥ በጣም የላቀ ስም ያላቸው የገነነ ስም ያላቸው በብዙ ነገር የሚታወቁ ናቸው። ይኸውም በትንቢታቸው ነው። የተናገሩት ነገር ሁሉ እስከዛሬ ድረስ መሬት ጠብ ያለ የለም። ከዛን ጊዜ ከህፃነታቸው ጊዜ ጀምረው ነው በሰባት ዓመታቸው እንዲህ አይነት ነገር መናገር የጀመሩት። ይናገሩ የነበሩት በዛው አካባቢ ስለነበረው ነገር፣ ማህበራዊ ህይወት፣ ስለ ነገስታቱ እና ስለመሳሰሉት ነገሮች ሁሉ ይናገሩ ነበር። በዛን ጊዜ ይህን ነገር ይናገሩ የነበረው እንደ ዋዛ ሰው ይወስደው ነበር። ግን አጼ ዮሐንስ፣ አጼ ቴዎድሮስ ነበሩ፣ አጼ ዮሐንስ ነበሩ፣ አጼ ምኒልክ ነበሩ፣ ንጉስ ቀዳማዊ ኃይለ ሥላሴ ነበሩ። ስለ እነኚህ ሰዎች ሁሉ ተናግረዋል። ስለ እነኚህ ሰዎች ሁሉ ሲናገሩ በመሀልም ልጅ ኢያሱንም ንግስት ዘውዲቱንም ጠቅሰዋል። ንግስት ዘውዲቱም ልጅ ኢያሱም እንደሚነግሱ፣ ነገር ግን በመሀል ላይ ሽኩቻ ስላለ የነገስታት ምን እንደሚሆኑ ይህን ሁሉ ተናግረዋል። ርዕሱም እንደሚያሳየው የመጽሐፉ ርዕስ ትንቢተ ሼህ ሁሴን ጅብሪል ነው የሚለው። ትንቢት ምንድን ነው? እንደው ትንቢት ትክክለኛነቱ የሚረጋገጥስ መቼ ነው? እንግዲህ ይህን መቼም ከኔ ላቅ ያሉ የሃይማኖት አባቶች ቢመልሱት ይመረጣል። ምክንያቱም ብዙ ትንታኔ ሊሰጠው የሚችል ነገር ነው። ትንቢት እንግዲህ ይሆናል ተብሎ የሚሆን ነገር ነው። ይፈጸማል ተብሎ የሚነገር ነገር ነው። በዚህ ወቅት በዚህ ጊዜ ይደረጋል ተብሎ የሚባል ነገር ነው። ይሄ እንግዲህ በመጽሐፍ ቅዱስም ላይ አለ አይደለም እንዴ? እና ብዙ ጊዜ ትንቢት የሚናገሩ ሰዎች ነበሩ። ያ የተናገሩት ነገር ሁሉ ተፈጸመ። የሼህ ሁሴን ጅብሪል ደግሞ በእኛ እድሜ በእኛ ሀገር ውስጥ የተናገሩት ነገር ሁሉ ልቅም ብሎ ሆነ። እየሆነም ነው ደግሞ አሁንም፣ ትላንትም ዛሬም እየተደረገ ነው። ለዚህ ማሳያ ብዙ ነገር አለ። አሁን እንግዲህ ስለ ትንበያቸው እናወራለን ወደ ኋላ ና ከዛ በፊት ግን ይሄ መጽሐፍ 14ኛ እትም ነው። ይሄ መጽሐፍ የተጠቀሙት በዋናነት በአፋዊ ስነ ቃል የተላለፉትን የትንቢት ግጥሞችን ሰብስበው ነው። በአፋዊ ስነ ቃል የመጡ ነገሮችን ደግሞ ለማረጋገጥ ይከብዳል ይባላል። እንዴት ማረጋገጥ የእሳቸው ለመሆኑ ምንድን ነው ማረጋገጫው? ትክክል ነው። ምናልባት በትምህርት ቤት በከፍተኛ ትምህርት ወይ በኮሌጆች በምን ስትማሩ አንዳንድ ነገር አንድ ሰው አንድ ነገር ይናገርና ጎንህ ላለህ ተናገር ይላል። ጎኑ ያለው ደግሞ ለሌላው ተናገር ይባላል። ዞሮ መጨረሻ ላይ ሲመጣ እዛ እሱ የተናገረው በዛ መልክ አይደርስለትም አይደለም? አዎ፣ እንደዚህ አይነት። ስለዚህ ይህንንም የሚያጠራጥረው አፋዊ ኪነተ ቃል ወይም ስነ ቃልን በዚህ ምክንያት ነው። ግን እኔ ለማረጋገጥ ብዙ ነገር ነው ያደርግ ከልጅነት እስከ እውቀት ድረስ እንግዲህ እስከ ሽምግልና ድረስ ነው የተከታተልኩት። ያኔ ከልጅነት ጀምሮ ያስኩትን ለማመሳከሪያነት እንዲሁ አይደለም ተነስቼ ተንደርድሬ የጻፍኩት። ወሎ ውስጥ ይሄን ቃረምኩ፣ ጎንደር ውስጥ ሄጄ ልክ የቅኔና የድጓ ተማሪዎች ምንድን ነው የሚያሉ ከአንዱ ሄደው ሌላ ጋር እንደሚያስመሳክሩት እኔ ደግሞ ጎንደር ላይ እንደዚሁ ቀዲም የሆኑ አባት የሆኑ እና ሙአሊም የሆኑ እዛ ለማረጋገጥ ሞከርኩ። ከዛ በኋላ ደግሞ ወደ ጅማ ሄድኩ። ጅማም እንዲህ አይነት ነገር፣ ሀረር ሄድኩ፣ ተመሳሳይ ነገር። ቃሉ ሳይለወጥ እዛ የተጻፈው ነገር ይነገረኛል።
አይ ይሄ ነገር እንግዲህ ስለዚህ በዛረጋገጥ ማለት ነው መንሻነት የተጻፈ ነገር ስላልሆነ ከቃል ወደ ቃል እንግዲህ የሚተላለፍ ስለሆነ ሰነቃል ቦታ ቦታ ከተለያየው አንድ አይነት ስለሆነ እሳቸው ነው በፊደልም በምንም ቢለያይ ኖሮ ትንሽ ተበርዟል የሚል ነገር እጠራጠር ነበር ግን ሳይሆን ስላገኘሁት በዚህ ምክንያት ናፈን ሞልቼ ለመናገርና ለመጻፍ በቃ አው እንደው ግን ሸህ ሁሴን ጅብሪል ብዙ ስለሳቸው ስላጠኑ ስለሄዱ ስለጠየቁ ከሌሎች ትንቢት ተናጋሪዎች ምን ይለያቸዋል ብለው ያስባሉ? ማለት እንግዲህ ምናልባት እዚህ ላይ አሁን ስጠይቁን ከሌሎች ትንቢት ተናጋሪዎች ስትሉ ከነማን ብዬ ብጠይቅኔ ደግሞ ቅር አይላቸው ምክንያቱም ለማወዳደር እንግዳ ምናልባት በአለም ላይ ካሉ እንደ ኖስትራዳም ምናምን የምትሉት ከሆነ እነኛ እንደሚመስለኝ አጠቃላይ ዓለም አቀፋዊ ነገርን ሙሉ የሚያነሱ ይመስለኛል እነዛ የሸህ ሁሴን ጅብሪል ግን አገራዊ ነው አገራዊ ነው ኢትዮጵያዊ ነው በአገራችን ላይ የሚፈጸመውን ነገር በአገራችን ላይ የሚደረገውን ነገር አሁን እንኳ በዚህ ደቂቃ ውስጥ ይያለን እየተደረገ ያለውን ነገር ሁሉ የተናገሩበት ነው እና በዚህ ምክንያት ለሞም ሌላው ያን ይናገሩ የነበሩት በነገስታቱ በመሳፍንቱ በአካባቢያቸው ባሉት እንግዲህ አሁን የተደረገው ካለው ነገር እንደው ይዘውልን የመጡ ነገር ይኖራል ብዙ የተናገሩት ነገር አለ ከግርማዊ ቀዳማዊ አጼ ኃይለ ሥላሴ ቢጀምር ምንድነው እኔስ ይገርመኛል ስተኛም ስነቃ የሐበሻ ቆቡ በተፈሪ አበቃ ብለዋል ምን ማለት ነው የዘውድ ንጉስ ነበር ንግስናው በዛ ጊዜ አበቃ ብለው በዚህ አላበቁም ተቴሮስ አንስቶ ተፈሪ ድረስ ዘመኑ ያበቃል የዘውድ ንጉስ በመርጫት አልሆነ የለም የሚነክስ ግን ህልቁን አየነው ብዙ ቀን ያለክስ በመርጫ ይሆናል ነገር ግን ጊዜ መውሰድ ብቻ ሳይሆን ያለክሳል ያነባል ይተላለቃል ይሄ ምናልባት አልደረሳችሁበት እንደሆነ 97ቱን ብታዩ ወደ ደርብ ወደ ኋላም ብታዩ በቀይ ሽብር ነጭ ሽብር በሚባለው እና ደግሞ 97 ምርጫ ቢሆን ተሳካ አልተሳካ ሰው ብዙ አለቀ እንግዲህ ግን ህልቁ ያለቅሳል አሁንም ድረስ ይያለቅሳል ይሄን ያሉት ማለት ነው በስንት አመት አሁን እንግዲህ ጥንት ነው ከስንት መቶ አመት በፊት ነው እንግዲህ የተናገሩት እና ይሄው የምናየው ነገር ነው እና ይሄ ነው ግን ታዲያ በዚህ አላበቁ ይሄ ተፈሪ እንዲሆናሉ እረኛ እንደሌለው ሜዳ ሙሉ ከብት ህልቁ ይታመሳል በቀን በለሊት ህልቁ ማለት ህዝብ ማለት ነው ህዝቡ ይታመሳል በቀን በለሊት በእውነት ስለእውነት እንነጋገርካን አልታመስንም አንታመስም አንሰጋም አናስብም አንጨነቅም ዋናን ተወጣቶች ናቸው ስለዚህ ይሄን ብለዋል ብዙ ነገር ማለት ይቻላል ግን ለምን ይሄ ሆነ መቼ እንዴት ነው ብሎ ሲሉ ለጃንሆይ መውደቅ መጀመሪያ ሲናገሩ ወሎ በራባል ቆሞት የበዛ እንደሆን የጁን ነው የሚያገኝ የዛን ቀን ሰው አይሆናሉቸው ተፈሪን ምልክቱ ወሎ ላይ ራብ ይሆናል ድርቅ ይመጣል ተማሪ ያኔ ይነሳል ለምን ማንጣላቸው 80 ያልቅና ሲሆን 3 አመት ተማሪ አፈረሰው የተፈሪን ቤት ማን ነው ተማሪ ጀበብ ጀበብ ባለ ወታደር ወጣት በታተነውሳ የተፈሪን ቤት ተማሪና ወታደር ነው ተጋግዞ ይጣለ እውነት አላቸው እንግዲህና ይሄ ማሳያ ነው ማለቴ ነው እኔ ደግሞ ሌላ የሚገርመኝ በዚህ አይደለም ተፈሪ ታትሞ ታለች በህይወት አገሯን ወሰደው የጦር ሰራዊት በህይወት ይያሉ ነው ወሰደ የተወሰደት ወዳው ደግሞ ደርግ ምን አደረገ ገና ታትወጣ የተፈሪ ሱሪ በገጠሪ ዘምታል የሚሉት ተማሪ ምናልባት ሰምታችሁ ይሆናል ደርግ ድገት በህብረት የውቀትና የሥራ ዘመቻ ብሎ ይሄ በጣም ይደንቀኛል ይሄንንም ተናገሩ ገጠሪ ገባል ያ ተማሪ ያየረበሸው ያየነቀነቀው እንደዚህ ብለው የተናገሩ ማሳያ ይሆናል ነብዬ እላለሁ ወደ ኋላስ ምናልባት ትንቢቶች ካሉ እስኪ እንደዚህ አይነት ነገር ካለ ትንሽ እንስማ ስለ ግርማዊነታቸው ብዙ ተብሏል ከዛቸው በፊት ስላሉት ስለ አጼ ዮሐንስ እንትን ነው አጼ ዮሐንስ ጋር
ያለ መግባባት ሁኔታ ነው እንግዲህ እና ያኔ ምንድነው ያሉት አንተም ምን ያሏቸው አጼ ዮሐንስን አንተም ጥይትህን ጠበንጃይን ይዘህ እኔም ጫቴን ይዤ እጥልሃለሁኝ ገዝግዤ በዶዋ ነው አዎ ገዝግዤ አሏቸው ታዲያ ምን አሉ ወዳው እሳቸውን እሰሩልኝ ብለው አሳሰሯቸው ይባላል ሲያስሯቸው ስጋ ሊያበሏቸው አረዱላቸው ለጥቂት ቀን በያልነካም ነጃሳ ወንዝ ለወንዝ ይጀበላለሁ አሳሏቸው እንደዚህ ነው ያሏቸው ስለዚህ ከነገስታቶቹ ጋር ምልልሱ ራሱ ከባው እንደዚህ አሉ ወዳው የመተም ማን ዮሐንስ በቅሎ ብረኪ መተማ ላይ ሄደሽ እንድትማረክ ያሉ ይሄ ከመሆኑ በፊት የገጠመው አሁን በፊት አሏቸው ሄደው መተማ ላይ አንገታቸው ተቆረጠ ከንግስ ከምኒልክ ጋርስ አዎ ምኒልክ ጋር አጼ ምኒልክ ደግሞ በነገራችን ላይ ሼህ ሁሴን ጅብሪል ወሎ ጠቅላይ ግዛት ነው የተወለዱት ብያቸዋለሁ ወረህማን ውስጥ ነው የሚኖሩት እና ንጉስ ሚካኤል ደግሞ የዛ ሀገር ሰው ናቸው በጣም ቀረቤት አላቸው ይቀራረባሉ አሁን እሳቸው የሚሉትን ይሰማሉ ንጉስ ሚካኤል እና በጣም ስለሚቀራረቡ አንዴ ምን ይላሉ እንደው ይሄን ጠንቋይ እየሰማ እንደው ምን ማረግ አለብኝ ብለዋል የለም ጠንቋይህን ላክልኝ ይሏቸዋል ንጉስ ሚካኤል አጼ ምኒልክ ጠንቋይህን ላክልኝ ብለው ለንጉስ ሚካኤል ይልካሉ ጠንቋይ ብለው የሚጠሯቸው ሼህ ሁሴን ጅብሪልን በኋላ አረ ጠንቋይ አይደሉም የሚሉ ደግሞ ብዙ ሰዎች ይሏቸዋል የለም ጠንቋይ ነው እንጂ ምንድነው ይሄ ብለው በጣም አካኪ ዘራፍ ይላሉ ለንጉስ ሚካኤል ይላካል ንጉስ ሚካኤል ይፈራሉ ሲፈሩ ሲቸሩ ሄደው አባኮ ንጉስ ሚኒሊክ ላክል ጠንቋይ ያለይ ነው አሉሳቸው አልሄድም አረ እንደው ለኔ ሲሉ እሺ ብለው ሸዋ ይመጣሉ አጼ ሚኒሊክ ሊያገኙ አሁን አጼ ሚኒሊክ ሊያገኙ ሲመጡ መጥተዋል ሲባል አጼ ሚኒሊክ ታመምኩ ብለው ይተኛሉ እሳት እዛ ላይ ይነዳል መጽሐፉ ላይ አለ ነው አጠር እሳት ይነዳል ምን ይላል ወዳቸው ተነፋ ተባለ ትርንጎ ይዘው ወዳቸው ተቀበተተ ተባለ አሁን መጥቷል ግቡ ተባለ ሊገቡ ሲሉ በሩን ደፍ ነው የሚባለው በሩን ለማለፍ አልፈለጉ አይ አልገባም አሉ እንዴ አረ ግቡ አይ እዚች የንጉሶች ንጉስ የሆነ ነገር ቀብራችሁ እንዴት ተራምጄ ገባለሁ አውጡት አሏቸው ሲወጣ እንጀራ ነው ይሄንን አቆም ነበር አዎ ዳው ቁሳይ ያኔ ተነሳ ገብተው ይቀመጡ ተብለው መደብ ላይ ቁጭ እንዲሉ ተጠየቁ አልቀመጡም አንዴ አረ ይቀመጡ እንደው ታመዋል እኮ በጠና ነው የታመሙት እሳቸው ይላሉ እንግዲህ ፈተና ነው አዎ ነውሃላ አይ አሉ በሉ ደግ ቀመጣለሁ ግን ባፏ ሄር ማትናገር ባፏ ቀና ነገር ጥሩ ነገር ማትናገር ነገር እዚህ ስራለችና አውጧት አሉ ሲያወጡት ጠበንጃ ወጣ አጼ ምኒልክም አሁን እንግዲህ ሁለተኛውን ፈተናለሁ ሁለተኛውን አለፉ ተዛ እሳምን ህን ተመመው ብለው ሲሉ ያቃስታሉ ወዳቸውም ተብሎ እንግዲህ ሞልቷል እዛ በኋላ የታደረጉና በስተራስጌ ገብተን በግርጌ ብንወጣ ከትርንጎ በቀር ሌላ ነገር ታጣ ተነስ አወቁባቸው አዎ ተነሳሉ ተነሱ ሚኒሊክም ጠንቋይ ላይሉ ሁለተኛ ላይ ያስቸግሩ ቃል ተግባብተው ወደ ሀገራቸው ተመለሱ ተማምኑ ማለት ነው በጣም ቆንጆ ነገር በጣም ከዚህ ከትንቢቱ ጋር ተያይዞ ግን አንድ ለማመን የሚቸግር ነገር መጻፎን ስናገላብጥ አገኘን ሼህ ሁሴን እንግዲህ ፍርድ ቤት ይሄዱና ፍርድ ቤት ውስጥ ሆነው በፍርድ ላይ ሳሉ በመናገር ላይ ሳሉ እሳቸው በማንኛውም ቦታ በማንኛውም ጊዜ ይናገራሉ ቢሆንም አንዳንድ ቦታ ላይ ደግሞ በስርዓት ተቀምጠው ቢናገሩበት ወቅት አለ እዛ ቦታ ላይ ሆደው ብርዝ እየጠጡ እያለ ይጠጣሉ ግን አይሸኑም እሳቸው ሳይሆኑ ሞግዚታቸው ነው አገልጋያቸው ነው የሚሸነው የሚል ነገር መጽሐፎ ላይ አለ ይሄ ነገር ትንሽ ለማመን ይከብዳል አዎ እንግዲህ
እኔም ለማስረዳት ይቸግረኛል። ምንድነው የሸህ ሁሴን ትንቢትም ሆነ የሌላውን ነገር ሁሉ ሲነገር የዛሬ ወጣቶች ማየት ማመን ነው የምትሉት? ካላያችሁ አታምኑ። ሙሽራውም አለች የተባለች ለታገቢ ነው ሰው ካልታዘልኩ አላምንም ማለት አይደለም ያለችው? አዎ። እኛም ነገሮች ሁሉ ሲደርሱ ነው አሁን ስለ ሸህ ሁሴን ትንቢት ስንናገር ጃንሆይ ወርዳሉ፣ ጃንሆይ እንዲህ ያደርጋ እንዲሆናሉ፣ አጼ ዮሐንስ እንዲሆኑ ይሞታሉ። ምን ሲባል ማንንም አላቋጠረውም። ሲደርስ ነገሩ ግን ታወቀ ማለት ነው። ይሄንንም ለማስረዳት ለኔም ቢቸግረኝ በዚህ መልክ ነው። በዛ ጊዜ እንግዲህ ማዘዝ ይችሉ ነበር ማለት ነው። እሳቸው እዚህ ቁጭ ብለው ሞግዚቱን ይሻል። እንግዲህ እንዲህ ነው። በመዓና የሚታያቸው መዓና ይባላል፣ በከራማ የሚታያቸው አሉ። በመጽሐፍ ቅዱስም ላይ እኮ ብዙ ነገር አለ። ከተፈጥሮ በላይ የሆነ ነገር። አዎ፣ የሆነ ነገር አለ አይደለም እንዴ? ያ ነው እንግዲህ እሳቸው እንትን ሲሉ መውሪዱ እየሄደ እየሸና ይመጣል፣ እየቀነሰ ይመጣል። እና ያን ማስረዳት እንግዲህ ይከብዳል አይደለም? በጣም ከባድ። ከሳይንስም አሁን ከደረሰበት በላይ ነው። ደግሞ እኮ እዚህ ላይ ብታነቡት ደስ ይለኛል። ሳይንስ ያልደረሰበትን እሳቸው የደረሱበት ነገር አለ እዚህም ላይ ምንድነው? አዎ፣ መናገሩ ማውጣቱ ይጨንቀኛል። ስታነቡ ታገኙታላችሁ፣ ብዙ ነገር አለ። ሌላኛው ነገር እንግዲህ ሸህ ሁሴን በአብዛኛው የሚናገሩት በትንቢት መልክ የፖለቲካ ጉዳይ ነው። በተለይ እንግዲህ ስለ ንጉስ ሚካኤል፣ ስለ ልጅ ኢያሱ የሚያነሱት ነገር አለ። አሁን ባለንበት ደረጃም እንግዲህ ፖለቲካውን እየነካኩ የተናገሩት በአሁኑ ሰዓት እየደረሱ ያሉ ነገሮችም አሉ። እንደው ምን ምን አሉ? ዶሮ እንግዲህ ቀደም ዶሮ የተናገሩት በዛ አካባቢ ስላሉት ነገስታት ነው እና በአጼ ዮሐንስና በአጼ ሚኒሊክ ነው ስለሁሉም ነው። አዎ፣ ተናገሩ። በኋላ ደግሞ ስለ ቀዳማዊ ኃይለ ሥላሴ ተፈሪ መኮንንና ስለ ልጅ ኢያሱ ስለ ንግስት ዘውዲቱም ተናግረዋል። እንዳ በዛ ስላሉ ነው የተናገሩት። ቀደም እንዳልኳችሁ አሁን ለምሳሌ ምን ብለዋል? ለሚካኤል ልጆች ይጃለው ትግያ፣ ለሚካኤል ልጆች ይጃለው ትግያ፣ ልጅስ ተወለደ ተመኮንን ጉያ አሉ። ተፈሪ መኮንን ቀደም ኃይለ ሥላሴ አየ። እኔ ዱዓ ማረገው እኔም ወርቅ ምነሳው ለምኒልክ ልጆች ነው እንዲነግሱ ነው። አይ ግን አልሆነም ማለታቸው። ተፈሪ የሚለውንም ስም ያወጡት እሳቸው ናቸው ይባላል። እሳቸው ናቸው የተናገሩት እና በዛ ነው የቀጠለው። ይሄን አደረጉ። ስለዚህኛው ዘመንስ ምን አሉ? ምን ስለ አሁን ዛሬ ስላለ ነው እንዴ? ምን ልንገራችሁ? አሁን ለምሳሌ ስለ ቻይና የሚሆነ ነገር አሉ። እዛ ላይ ያለ ማውጣቱን አሁን ቸጋ ግን እንግዲህ ልንገራችሁ። የቀዳማዊ ኃይለ ሥላሴ መንግስት በ1966 ዓመተ ምህረት ነው እንግዲህ በደርግ የተተካው አይደለም? እና ያኔ እንግዲህ ምን ተናግረዋል? ያው 80 ያልቅና ሲሆን 3 አመት ተማሪ ያፈረሰው የተፈሪን ቤት ብለን ተነጋግረናል አይደለም? ያኔ ይሄ ሲሆን ዝም አላሉ። ዓለም ኮበለለች በ66 እሷም አትመለስ እኛም ማናያት አሉ። ዓለም እንግዲህ ለኢትዮጵያ ሕዝብ ዓለሙ ደስታው የተፈሪ ጊዜ ነበር እንደማለት እሷም ኮበለለች አትመለስም። ፍቅር ነበራቸው። አዎ በጣም አልቅሱን ላቀስ ጊዜ ያመጣውን ሳቅና ጨዋታ ድሮ የቀረውናል እና ለቅሳለን ታለቅሳላችሁ ነው። ከዛ በኋላ ጥንስሱ ፈላና ሰበረው ጋኑን። አሁን ማን ያውቃል የሚሆነውን? ካሁን በኋላ የሚሆነውን ማን ያውቃል? ሆሆ በለው ንቡን ይሻፍር እንደሆን የሚሰራው ስራ እንዳይሆን እንዳይሆን። ሲያሁን የሚሰራው ስራ ሁሉ በሚሆን መልኩ ነው የሆነ ያለ በሚያምር መልኩ ነው። እንዳይሆን እንዳይሆን። ሸምበቆ ቢረዝም ቅላ ያንጠለጥል፣ እርግማን በዛና ሰው ወዳጁን ትጥል፣ ምን ነው ዘመድ ወዳጅ ዱአትል ዱአትል። ዘመድ ወዳጅ የሚያዋጣው ዱአ ነው፣ ጸሎት ነው። ምክንያቱም አንዱ ባንዱ ላይ እየሆነ ነው። እኔ እንግዲህ አሁን 1981 ነው መጽሐፉ የታተመው። በደንብ እንትን ያለው 83 ነው። 83 ነው የታተመው። አዎ፣ ያኔ ተቆራርጦ ነበር እንግዲህ ብዙ ችግር ስለነበር። ምክንያቱ ምንድን ነው ግን? አሁን ይሄ ለመጽሐፍ
من بمن مكنيات صافو تيرسو مكنيات قدم سيل يونيفرسيتي سمار ليلى يممرا قالوا لن تاريخ لمصاف قطاي نفساتهم ما انهم متوال دكتور امسالو واكليلو رو اندو رو كمتهد بجي لا يالو ياوت نبرنا دبب سيفو ما يتوتال ياوت نبرنا هم قرطلاج ورقه ما منچاجر سلمود دي اجي لا يالو نهنن لك ابسله لمن اتسراو قالو بذا مكنيات نغرونم سايو هنيتا كله دمو يغچغوم يبذا سيمطا اي انغدا ما هي يشال مو يبيي بذا مكنيات እሳቸውም እንትን ብለውኝ ጻፍኩት እንግዲህ መጻፎ ደግሞ የተጠቀመበት ቋንቋ ወይም ያማረኛው ዘይ በራሱ የወሉና ያካባቢዋ ነው አካባቢውንም እንዲሁ በጣም በሚያምር ሁኔታ ገልጸውታል እስኪ ስለወሎ ስለትውፊቱ ስለሰነቃሉ ስለባህሉ ይንገሩን ይሄን መቼስ አለመጠየቅ አንችልም ድርሰውን አገኝተን ወሎ መቼም ወሎየነት ኢትዮጵያዊነት ነው እኔ አፌን ሞልቼ ደረቴን ነፍቼ መናገር እችላለሁ ለምን ወሎ የጦርነት ቀርቀባ መፍቻ ነው ለምን ሁሉ ግዜ ጦርነት በስተሰሜን በኩል ነው ጣላት ቢመጣ በስተሰሜን በኩል ነው ሌላም ነገር ቢፈጠር አመጽም ቢነሳ ምስራቁም ከሰሜኑም ከደቡቡም እና ከምዕራቡም አልፎ አልፎ ተጉዞ የሚያርፈው የት ላይ ነው ወሎ ላይ ነው ደሴ ላይ ነው አንድ ይሄ ነው ሌላው ሲራራ ነጋዴ የሚባል እንግዲህ ድሮ ነበር ያ የሰራራ ነጋዴ ደግሞ ከጎንደርም ከኤርትራም እዛው አፋርም ሆኖ ወደ ላይ መጥቶ ደሴ ነው የሚያርፈው የዚህ ሁሉ መገናኛው ያ ነው የጦርነት መቆራቆሻው ቀርቀባ መፍቻው የነጋዴም ቀርቀባ መፍቻው ደሴ ነው አያችሁ በዚህ ምክንያት ከሁሉ ጋር የተቀላቀለ ነው በዚህ መቀላቀሉ የፈጠረው ነገር የፈጠረው የቋንቋ ውበት አለ ቋንቋ ብቻ አይደለም የመልክም አማላይነት ጻቢነት ማራኪነት ወሎዬ እያንዳንዷን መንደሩን ሁሉ እያንዳንዷን መንገዷን ሁሉ እያንዳንዷን ሰፈሩን ሁሉ በግጥም ነው የሚያነሳው ያ ደግሞ ቅላጼው የተለየ ነው ቅላጼው ሁሉ የተለየ ነው የሚያማልል ነው በዛ ላይ ደግሞ እንደነሸ ሁሴን ጅብሪል አይነት እንደና መርሳ አባገትዬ አይነት ሌሎችም እውቅውቅ የሆኑ የሃይማኖት ቀድሞች ያሉበት ቦታ ነው እነኚህ ሰዎች ደግሞ ነገሮችን ሁሉ በቃል ነው ከጽፈት በፊት እኮ ቃል ነው የነበረው አይደለም እንዴ እውነት ነው አ ጌታ ኢየሱስ ክርስቶስም እኮ እንደዛ ነው ቃል ነበር ብሎ አይደል የሚጀምረው ሁሉ ነገር በቃል ነው ከቃል በኋላ ነው ስለዚህ ስነ ቃሉም የዛ አካባቢ ሲወርድ ሲዋረድ አመጣጡም የሚመልሰው የሚናገረው ከዜማ ጋር በግጥም ነው እንግዲህ ብዙ ነገር ብናወራ እንወዳለን ግን ሁላችንም ገስተን ለናነበውና ትምርት ለነውስድበት የሚገባ መጽሐፍ ነው አዎ ትንቢተ ሸህ ሁሴን ጅብሪል አሁን 14ኛ ትሙ ላይ ደርሷል እንግዲህ ሁላችን በርከት ያሉ ሰዎች እጅ ላይ ገብቷል ግን አሁንም ሁላችን ቀሪውን ታሪክ በሙሉ ለማግኘት ገስተን እናንብበው እንግዲህ አቶ ቦጋለ ተፈሪ በዙ ዚመተው ይሄን የመሰለ በጣም ቆንጆ ቆይታ ከኛ ጋር ስላደረጉ እጅግ አድርገን እናመሰግናለን እኔ ማመሰግናለሁ አመሰግናለሁ ቅዳሜ ከሰዓታችን አሁንም ይቀጥላል በርካታ ዝግጅቶች አሉን አብራችሁ እንድትቆዩን ጋብዛችኋለን መልካም ጊዜ